አንኔ ኦሮሞ አርገተ ባንድራኪ እሴን አራማን ታዶይተል አይ ዶንት ኬር ናቲኖው ናቲን ቀበናው ናሳልትማ ላኪን ካራማሌ ግደምፈን አን ሰንትማን ትሬ አን ኦሮሞ አካኩንኪያ ጣሊያኒ ጉባቲ ኢጉፊ ጂሴጅር ያ ለፌሳ ጫጫ ሴጅር አካኩንኪሽ እሳኒ አባቡን ቀብታን አካኩን ቀብታን ዳብሎሲን ሰይጣኔ ጆዋሪ እሳኒ ምሬት እሳኒ ይሄን ምሬትንን ሰኒ ከነኒ ደምታኒ ኢልማን ቢያቱጣ ደምታኒ ናን ቢያቱጣ ለፎ ለፎሮሞ ለፋ ኦርሚከሳቴ አከምናን ቢያጣንታን አከምናን ቢያካታን እሳኒ ጀኤን ተቃዋሙ ጅርታን እሳናም ካናዳ ከ አይ አም ሲቲዝን ኖ ዌይ አትድፍተና ተቆን ደንዳይቱ ዱፍተና ተቆን ደዚ ዝምበ መንካታችልም ኮርቻኖ እናገራለሁ ፑር ኦሮሞ ነኝ ፑር አማራ ነኝ ፑር ቀብራራ የድንግልች ይሄውና ደሜ ሞክራዬ መመካዬ ይሄውና ይላል ይሄውና ይሄውና